ሰላም ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምላችኋል ይህ አዝናኝ ፕሮግራማችን ጀመረ እናንተም ከኛ ጋር እንድትቆዩ ያክብሮት ግብዣችን ነው ፕሮግራሙን ይዘን ወደ እናንተ የምናደርሳችሁ ያዋዛል መቅደስ ደበሳይ ናፍቆት እግስቱ እንደተለመደው እኔም ጉደኛው አስፋው መሸሻ ነኝ እንግዲህ መልካም ቀን እንዲሆንላችሁ እንመኛለን መልካም ለተሰበት ደህና ነው አይደል እጨ ሄባ ልክ ነው ጉደኛው ሻጊን ልክ ነው ምን ጉደኛው ጉደኛው አይ ሻጊ ለጊዜው አስቀምጫታል እሺ በቃ በተራ በተራ ጠይቁኝ አጣጥፉኝ ባለፈው ጆራችን አንጠለጠሉት ብላ ዛሬ ምን እንደሚንጠለጠል በሳምንቱ እንደዚህ ተመለሰ ዛሬም ተመለሰ ስለሚንጠለጠል ነው ጌሻ ነው የተመለሰ አይ በነብስ አባት ጸልዩ እንደዚህ በጸሎት ተመለሰ እሺ እንዴት ነው ቀናችሁ እንዴት ነበር እንግዲህ በጣም ደስ ይል ነበር ሳምንቱ ማሪፍ ነበር ቀኑም ዛሬ ማሪፍ ነበር ቀኑም ደሞ ዛሬ እሁድ ነው በጣም ደስ ይላል ደስ ይል ነው እሁድ ቀን ደስ ይላል ግን እኔ እሁድን አልወደውም መሰለኝ ቅዳሜ ቀን ነው ሞዱ ጣርጥር አስፋው ቅዳሜ የሚወድ ምን አይነት ሰው እንደሆነ ጣርጥር አዎ እኔ እኮ ስለ ቀን ሲባል አሁን አንድ ነገር ትዝ አለኝ አሁን ያስተራወቀ አሪፍ ዘፈን ነው ከሰኞ እስከ እሁድ ቀን ሁሉ የፍቅር ቀን አዎ ለምሳሌ ሰኞ ለተ ታያየን በድንገት ወይ አፈቁት ማክሰኞ ሮብ ለፍቅር ተሳሰብን ሐሙስ ልብን ይናለው ደስደስ አርብ ላይ ካስቴር ታጣለኝ ቅዳሜ ተኛሁኝ ታምሜ እሁድ ቅልጥ ያለው መውደድ ወይ መውደድ ለቀ ዲሳፋችሁ ላይ አምጣቶ ስለፍቅር አዎ ስለዚህ እንግዲህ ቀኔ ቀመጥፋል በያላስብ አዎ መቅዲ ቅዳሜን ወዳለው አለች እሁድን ደሞ አልወድም አለች እኔ ደሞ ሐሙስን ነው ወደው በጣም ወደው ቀን ሐሙስን ነው እኔ በነገራችን ላይ የቀመጥፈው ይሉም ቢማስብሰው ላይ ግን ቅዳሜን በጣም ነው ወደው እንደውም ቅዳሜን በጣም ከመወደድ የተነሳ ራሴ ሁሉ ስማውት ይችላል ቅዳሜ ምን አልከው ቅዱጭዱልኝ ቅዱጭዱልኝ ነው ማለት በቃ ቅዱጭዱልኝ ነው አዎ በጣም አሪፍ አሁንስ ነው እኮ ጭሉልኝ ናት ቀላል ቀላሚን ወደታል በጣም ወይ አንድ ሆነን አላ እንግዲህ የመዝናኛ ቀናታል የመዝናኛ ቀናታ የመዝናኛ ግን እንዳውኑ ኮሮና ሳይኖር ሳይበጣም ለማረፍም ጊዜ ሰጥሻል ውድ ስላለ ቀዳሚ እንደፈለክሽ ብትሆኚ ውድ አርፋለሁ እንላለን አዎ ቅልጥ ያለው ወደጅ ቀዳሚ ከተገናኝታችኋል መሰለኝ አይኔ ሁሉም ቀን ለኔ አሪፍ ነው ጥሩ ናቸው እስቲ በዚህ ላይ ምን ተጨማሪ ነገር አለሽ? አዎ እንግዲህ ዛሬም እኛ በተወሰነ መልኩ ስለ ቀናቶች እናወራለን ብለን አስበናል። ሁላችንም እንወዳቸው ቀናቶች አሉ። ማንወዳቸውም ደግሞ ይሄ ቀን ባልመጣ ምንላቸውም አሉና ትንሽ ስለነሱ ከራሳችንም ልምድ ተነስተን ስለ ቀናቶች ልናወራለን። ብዙዎቻችን ቀናቶችን እንጠላለን ካጋጠሙን ነገሮች አንፃር። ምንወዳቸው ቤተሰቦቻችን በሞት ሲለዩን ያንን ቀን እንጠላዋለን። አደጋ ሲያጋጥመን የመኪና አደጋ ሊሆን ይችላል ክፉ ነገር ሲገጥመን እነዛን ቀናቶች ምንጠላባቸው ብዙ ወቅቶች አሉ። ምን ወዳቸውም ደግሞ በመክንያት ነው አይደል? አዎ ብዙ ቀኖችን እንወዳለን። እዚህ ላይ እንደጨባይ ነገር ልበልና ለምሳሌ አንድ ወዳጄ በሰባት ልበልሽ በከቀኖች ሰባት አለ አይደል? በሰባት መኪና አደጋ ያጋጠመውና እናቱ ምን ይሉታል? አትጥላው ይሄን ቀናት ሰባትን ሁሉ ጊዜ ሰወደው እና ይሄን ቀን አትጥላው የዳንክበት የተረፍክበት ቀን ነውና መጥላት የለብህም። እንደውም እንደጥሩ አስበው ነበረና መልካም ገጽታቸው ማየት ልክ ነው። ስለዚህ አንዳንድ ሰው ደግሞ የተወለደበትን ቀን የሚወደድ እንደኔ ማለት ነው። እኔ አሁን ሐሙስን የወደድኩት የተወለድኩበት ቀን ስለሆነ ነው። ሐሙስ የቀን ቅዱስ። እሺ ምን ጠላቸውም ቀኖች አሉ። በዛው ልክ ምን ጠላበት ምክንያት የተለያዩ ምክንያቶች ይኖሩናል። በዛ ቀን ላይ የሆነ አደጋ ደርሶ ሊሆን ይችላል አንተ እንዳልከው የቤተሰብ አካልን አጥተን ሊሆን ይችላል። ምን ጠላቸው ቀናቶች አሉ። በዛው ልክ ደግሞ በጣም ምን ወዳቸው ምን ዲሁ ቀናቶች አሉ። ወይ ማክሰኞ በቃ የኔ ቀን ነው ሁሉ ነገር ማክሰኞ ይሳካልኛል ሁሉ ነገር ሮብ ያምርልኛል ምን ላቸው ቀኖች አሉ። በቁጥርም አለ እንዲሁ 12 የኔ የድል ቁጥሬ ነው 13 የድል ቁጥሬ ነው ማለት ይላል። ሁሉም ሰው ከየራሱ ተሞክሮና ከየራሱ ልምድ አመጣሉ አለ ወዷለ ብሎ የሚያስቀምታቸው ቀናቶችና ቁጥሮችም አሉ። ልክ ነው። በዚህ ላይ እንዴት ያድርሽ ብለኝ ሰዎች ቀናታቸው መጥላታቸውና መውደዳቸው ራሳቸው ላይ ቤተሰባቸው ላይ ብሎም ሀገር ላይ ኢኮኖሚው ላይ የሚፈጠረው በጣም ትልቅ ተጽዕኖ አለ። ለዛ ልጅ ምናልባት ሰባትን በጎ ገጽታውን ባያይ ኖሮ ሁሉ ጊዜ በሰባት አደጋ ይገጥመኛል ብሎ የሚያስብ ከሆነ ከቤት አይወጣም። ስራ አይሰራም። አዎ ቤት ነው የሚያሳልፈው።
ስለዚህ ስራውን ካልሰራ ደግሞ መብላት አይችልም ቤተሰቡን ማስተዳደር አይችልም ከራሱ ከስነ ልቦና ባሻገር ቤተሰቦቹ ላይ ከዛ ደግሞ እንደ ሀገር ላይ ብዙ ሰባትን የሚጠሉ ትውልዶች ስናፈራ ኢኮኖሚያችን እየወደቀ ነው የሚሄደው ስለዚህ ቀናቶች ወደ መልካም ነገር ቀይረን በበጎ መልኩ ብናያቸው መልካም ይመስለኛል ስጥሩ ይመስለኛል በበጎ መልኩ ብንመለከታቸው አዎ መጥፎ ነገር ስተን በበጎ ነገር ምንም ግን ለነገሩ ቀን እንደራስሽ ነው ጧት እንደምትጀምሪው በኢነርጂ እንደምትጀምሪው ነው ቀናችን እንደኛ ነው ለምሳሌ ማታ መጥፎ ነገር አስበን አድረን እንደሆነ ጧት ስንነሳ ያንን ነገር ነው መልሰን ምናስበው አዎ ስለዚህ በጥሩ እንደራሳችን በጥሩ አንዳንድ ሰዎች ለምሳሌ በስፖርት በማድረግ ይጀምራሉ በጸሎት ይጀምራሉ ቀናቸውን በተለያየ ነገር ይጀምራሉ እና ጭንቅላታቸው ነፃ ሆኖ ነው የሚውሉት እና ቀኑን ይወዱታል አብሮሽንም ላለሰው ጥሩ ነው ምድሽ ጥሩ መንፈስ ታጋባለሽ ታጋባለሽ አዎ ሰዎች ቀናቸው ላይ የማዘዝ ትልቅ ስልጣን አላቸው ቀኖች ግን እኛ ላይ ማዘዝ አይችሉም እኛ ፊት ከሰጠናቸው ብቻ ነው የሚገባው ሁልጊዜ ደግሞ አንድ ጊዜ በህይወታችን የተፈጠረ ነገር ሁልጊዜ ይፈጠራል ማለት አይደለም ያ በህይወቴ ያጣሁት ሰው ያጣሁት በዛ ቀን የሞተብኝ ሰው ማክሰኞ የሞተብኝ ሰው ሮብ ሊሞት የሚችልበት አጋጣሚ ብዙ ነው ሐሙስ ሊሆን ይችላል እሁድ ሊሆን ይችላል ስለዚህ በቁጥርም እንደዛው ስለዚህ ሁልጊዜ ያ መጥፎ ነገር በዛ ቀን ላይ ይፈጠራል ማለት አይደለም ጥሩ ስሜት ላይ ፈጥር ይችላል ማክሰኞን ሳስበው የተፈጠረውን ችግር አስባለሁ ጥሩ ስሜትን ወደ ውስጤ ላያመጣ ይችላል ያ ቀን ግን እንዴት ልቀይረው ቀኖቹ ላይ መስራት ያለብን እኛ ነን ሰኞ ቀንን ማልወደው ከሆነ እንደወደው ማድረግ ያለብኝ እኔ ነኝ ጧት ስነሳ ጀምሮ ወይኔ ዛሬ ሰኞ ነው ኡፍ እንዴት ነው መሆነው ምናምን ካልኩኝ በቃ ቀኔ በሙሉ ተበላሸ ዛሬ ሰኞ ነው የሆነ ነገር ተፈጥሯል ከዚህ በፊት እንዴት ላስተካክለው ዛሬ ደስ በሚል መልኩ ወደ ስራ ልሂድ የስራ ባልደረቦቼን ወደ እኔ መልካም ምንድነው ይባል ወደ እኔ ኢነርጂ ላምጣ ልክነሽ መደረግ ያለባቸው ብዙ ነጥቦች አሉ ናፍቆት ላይ መጨመር የሚፈልገው ሰዎች ቀናቸውን የነሱ ቀን ሲበላሽ የነሱ ብቻ አይደለም ይበላሽ የሌላም ሳብራ አዎ ልክን አሁን ያስፋው ሙድ ቢበላሽ ነው ጥሩ ስሜት ላይ ባይሆን የኛም ስሜት ላይ ይጋባል ከዚህ ዘነው ሄደን ደግሞ ትራንስፖርት ላይ ቤተሰባችን ቀር ይያለ መልካም የሆነ ነገር እንደሚጋባ ሁሉ መጥፎ ቀናታችንም ስንጠላ እኔም እንድጠላው ነው የምታደርገኝና በጣም ትልቅ ተጽዕኖ አላቸው ይሄ ይደብራል ከሚለው ነገር ጋር ይያዛል አንዳንድ ሰዎች ለምሳሌ ጧት ሲነሱ በቃ ዛሬ ደብሮኝ ይላል ቀኑ ግን ያስጠላል አዎ ይሄንን ፓሎኒኳስ ነው የሚሰሩ ጉጮ አንጠልጥሎ አዎ ዛሬ እንዴት ነው ይደብራል ታም ይደብራል በቃ እንዴት ነው ከሱ ጋር የምትጫወተው እንዴት አርገሽ የምትጫወተው አንቺንም ይዞሽ ነው የሚገባው ብዙ ጊዜ ደግሞ መጥፎ ነገሮች ናቸው በጣም ወደ ሰው የመከጥሩ ነገር ይልቅ መጥፎ ነገሮች በጣም ወደ ሰው የመጋባት ኃይልና አቅባላቸው አይደለ ልክ ነው ልክ ነው ጓደኛ ደብሮት አንተ ደስ ሊልህ አይችልም በምንም ታም ስለዚህ በጣም ቢጋባ ይደብራል ስትይ ደግሞ ጠራኸውኩ ራሱ ድብርት አሁን ይኸውልህ በግሩ እንዳይመጣኛ የለንም እዛ ውስጥ እንጂ ይደብራል ካልክ ድብርት ተጠብሎ ጠርተዋል አቤት ብሎ አንተ ላይ ይነሳል እንግዲህ ከጧት ጀምሮ አብሮ ላይሽ ላይ ተዘብዝፎ ነው ተዘብዝፎ ሌሎቹ ላይም ይዘፈዘፋል ስለዚህ ቀናቶቻችን ላይ በጣም ትልቅ ስልጣን አለን ብዙ ጥናቶችም ደግሞ ቀናችን ለማሳመር ምን እናድርግ ለሚሉ ለሁላችንም ሰዎች ጥናቶች ተቀምጠዋል በሚገባ አስፋው በተወሰነ መልኩ ቀድም እያነሳቸው ነበረ ስንነሳ ከማታ ነው የሚጀምረው ለምሳሌ ማክሰኞ ቀን ማልወደው ከሆነ ከሰኞ ማታ ነው የሚጀምረው ስራዬንም የሚጀምረው ለተኛ ስል አይምሮ ውስጥ ጥሩ ጥሩ ነገሮችን ማስቀመጥ አለብኝ ዛሬ ከዚህ ሶጣ ከአስፋው ጋር ተጣልቼ ሊሆን ይችላል የሰይጣን ጆሮ ይደፈን አርገውና ተጣልተ ሊሆን ይችላል ወይ አስፋው እንዲያረገኝኩ ይያልኩ ከማደር ይልቅ በቀን ውስጥ ያደረግናቸውን ጥሩ ነገሮች ማሰብ አንዳንድ ጊዜ እንደው መጻፍ ካለብን መጻፍ የተሰጡን ነገሮች በህይወታችን ከተፈጠሩት መጥፎ ነገሮች ሁሉ ይልቅ የተፈጠሩትን ጥሩ ነገሮች በጣም ደስ የሚል ህይወት አለኝ ጥሩ ስራ አለኝ ጥሩ ትዳር አለኝ ልጆች አሉኝ በህይወቴ ሁሉ ነገር ሆኖልኛል ብለን ራስ እንጻፋቸው ይላሉ ምሁራኑ ሲያስቀምጡ ከዛ ያ ነገር አይምሮ ውስጥ ይቀመጣል ጧት በ ንቁ በሆነና ጥሩ ነገር በሚያስብ አይምሮ ነቃለው ማለት ነው ከዚህ ነው የሚጀምረው ማታችንን መስራት አለብን ለጧቱ ማለት ነው አዎ ሌላው ደግሞ እንግዲህ አንዳንድ ጊዜ ራሱ ተኝተን በሰላም ማደራችን ጧት በሰላም መንቃታችን ራሱ ትልቅ ነገር ነው ያንን አፕሪሼት ማድረግ አለብን አመስግኝ ሞራል በጣም አመስግናለሁ አዎ ካጣናቸው ይልቅ የተሰጡ በጣም ብዙ ነገሮች አሉና ካገኘናቸው ይልቅ መነሳት አለብን ሌላው አሸናፊ ልምዶች የሚባሉ አሉ ያሸናፊ ሰው ሁሌ ቀኑ ላይ ስልጣን ያለው ሰው የሚያረጋቸው ልምዶች ጸሎት ማድረግ ስፖርት መስራት ሊሆን ይችላል ኤክሰርሳይዝ ማድረግ የምንወደው ሙዚቃ ማድመጥ መጽሐፍ ማንበብ ሙዚቃ መስማት ሌላው ትልቁ ነገር ደግሞ እቅድ ሊኖረን ይገባል ማቀድ ያቀድነውን እቅድ ማታ ቁጭ ብለን ዛሬ ምን ሰራው ዛሬ ማን አስቀየምኩ ዛሬ ማክሰኞን ቀን እንዴት ነው ያሳለፍኳት እሁድን ቀን እንዴት ነው ያሳለፍኳት ብለን መገምገም ከዛ ስተቶቻችንን ማር ይቅርታ ማድረግ ካለብን ይቅርታ ማድረግ እንደዚህ አድርገን ወደሚቀጥለው ቀን ስንሻገር ቀናችን ያማረ ሆኖ የመነሳት እድሉ በጣም ከፍተኛ ነው ብዙ ጊዜ ግን አይምሮአችን ላይ ስለሚቀመጥና ክፉ ሐሳቦች አብረው ስለሚያድሩ ቀናችንን ሙሉ ያበላሹታልና ማይዘናቸው ነው ምንላችሁ ልክ ነው አሁን ዛሬኛ እሁድ እንደዚህ ሸብረቅ ብለን ለመምጣት ቅዳሜ ቀን ላይ በጣም መልካም ነገሮችን አስበን
ጥሩ ነገሮችን አስበን አስፋውን አገኛለሁ አፍቆትን አገኛታለሁ ብዬ ደስ ብሎኝ ስለተኛሁኝ ጥሩ ቀን ይያሉ ግን ቆይ እነዚህን አገኛቸዋለሁ ደሙ እንደዚህ ያረጉኝ ነው ብዬ ቢሆን ያስደነገጠኝ ነው አስፋው ይባያል ቆይ ካልኩኝ አበላሽዋለሁ ማለት ነው አይደለ ጥያቄ ልጠቃችሁ እስኪ ሁለታችሁ ነው ጧት ከንቀልፋችሁ ስትነሱ መጀመሪያ መታደርጉት የመጀመሪያ ተግባራችሁ ካልጋ እንደወረድክም እንደም ታረጋው አስፋው ውሃ ተጣለ ውሃ ከመጠጣት በፊት ምንም አታረጋው ወራም እንድታስብ ነው ለተጋደ አይ ውሃ እንድጠጣት ምክንያት መጀመሪያ ስራ ውሃ መጣጥ ማግሪስ እኔ እንግዲህ የተኛውበትን አንጥፋለሁ ብዙ ጊዜ አልጋይን ተነስቼ የሆነ ነገር ለበስም አረጋታለሁ ብዙም ባላነጥፋ ሸፈን አረጋታለሁ እንደ ነገሩ በጣም እንደ ነገሩ የእውነቴን ነው ያየናቸው ጥናቶች ላይ ምንድነው የሚለው በመጀመሪያ ደረጃ ሰዎች ማከናውን ማሳካት ማድረግ መቻልን የሚማሩት አልጋ ከማንጠፍ ስጌታማ ቀንን ለመጀመር ወይም ደግሞ ጥሩ የሆነ ደስተኛ ሆኜ እንዱል የፈለኩት ቀን ካለ አልጋ ከማንጠፍ ነው መጀመር ያለብኝ። ቀላል ይመስለናል ብዙዎቻችን እንደውም አብዛኞቻችን በተለይ ደግሞ ወንዶች አልጋ ማንጠፍ አትወዱም። ኢቭን እንደውም ባለትዳር የሆነ ሰው እንኳን ከሆነ አብሮ አልጋቸውን አንጥፎ ይነሱ ነው የሚለው። ከባድ ነገር አይደለም አንድ ሰው ሊያነጥፎ ይችላል አይደል? በጋራ አብሮ አልጋቸውን አንጥፈው ቀናቸውን ይጀምሩ ይላል። ይሄ ማከናወንን ማድረግን ቀኑን ሙሉ ሌሎች ነገሮችንም ማድረግ ይችላልው የሚልን ሐሳብ ወደ አይምሯችን ያስገባል። ከዛ በኋላ ግን እንዳልከው ውሃ መጠጣቱ ቁርስ መብላቱ በጣም ጥሩ ነገር ነውና ከዛ ቀጥሎ የሚመጡ ነገሮች ናቸው። ሁልጊዜ ጧታችን ላይ ለመስራት በጣም ጥቃቅን የሚባሉ ነገር ግን ቀናችን ላይ ጥሉ አስተዋጽኦ ጥረው ማለፍ የሚችሉ ነገሮች ስላሉ እነሱንም መዘንጋት ያለብን አይመስለኝም። ሌላ እንደየልምዳችን አይደል አስፈት ያሁን አስፋው ጧት ተነስተው ጸሎት ማድረግ ሊሆን ይችላል። ለግሞ ጧት ተነስተው ሙዚቃ መስማት ሊሆን ይችላል። ያንዱን የሚያዝናናው ያንዱን ከጭንቀት የሚያወጣው ላንዱ ላይሆን ይችላል። እንደየልምዳችን እንደሚያስደስተን ነገር ነው። ብዙ ጊዜ ስበሳጭ ቁጭ ብዬ ራሴን ማድመጥ ፈልጋለሁ። ሰው ማንንም ሰው እንዲረብሸኝ አልፈልግም። ሌላ ሰው ደግሞ ሲበሳጭ ሙዚቃ መስማት ከሰው ጋር ማሳለፍ ሊሆን ይችላል። እንደየልምዳችን ግን መልካም ነገሮችን አድርገን ስንጀምር ቀናችን የማሳመር ስልጣን አለ። በትክክል አው ዞሮ ዞሮ ዋና ነገሩ ምንድነው እንግዲህ ቀናችን እንዲያምርልን ማረገኛ እኛ ነን ልብን ማረግ ምን ይችላል በጥሩ ኢነርጂ ቅድም እንዳልኩሽ ከበነሳት እና እንዲህ ያለ ነገሮች በጎ ነገሮች ይመጣሉ። እኛ ሀገር ደግሞ እንደዚህ አይነት ነገሮች በጣም በስፋት ያሉ ይመስለኛል። እኔ በግሌ ምን እንደምታዘባቸው ቀናቶችን ቁጥሮችን የሆኑ ነገሮችን እናስቀምጥና ይሄ ቀን ለኔ አልተጠራ ደን ያለው ነው። አሁን ነገ ሰኔና ሰኞ ነው ምን ሊወጣን ነው እንግዲህ ልጅሽ ነበር ሰኔና ሰኞ ነው እንዴ አሁን ነገ ሰኔና ሰኞ በጣም የተለመደ አማርኛ ነው አይደል? በጣም ምን ትዝ ይላል ሰኔና ሰኞ ሲባል ብዙ ጊዜ መጥፎ ነገር ይገጥመናል መጥፎ እድል ያጋጥመናል ብሎ ብዙ ማህበረሰባችን ያምናል። በሌላ ቀን ራሱ በጣም ከባድ ሀዘን ወይም ከባድ ችግር የገጠመውን ሰው ሰኔና ሰኞ ገጥሞበት ምናምን እንላለን ይባላል። አዎ ለሰው እንኳን እንደዛ ትላለሽ። አዎ እና እኔ ግን ከቀኑ ከሰኔም ከሰኞ ችግር የለም አይመስለኝም። ቀኑ ላይ ምንም ችግር የለም ምንም አይመስለኝም። ብዙ ጊዜ አሁን ሰኔና ሰኞን ሰዎች ክፉ ነገር ይገጥመናል ብለው ሲያስቡ ከብዙ አመት በፊት የተደረገ ታሪክ ነው አይደል? ግን ያንን እንደ ልምድ ይዘ ነው ከልጅ ልጅ ተዋርሶ ዛሬ ላይኛም ሰኔና ሰኞ ክፉ ነገር ይገጥመናል ብለን እናስባለን። ግን ይገጥመናል ወይ እንዲገጥመን ምን እናደርገው እኛው ነን። ቀኑ ሰኔና ሰኞ መጥፎ እንዲሆን ምን እናደርገው ባለቤቱ ነው። ነገ ለኔ የተሻለ ሰኔና ሰኞ ገጥሟል መልካም ቀን ነው እንዴ በጎ ገጽታም እኮ አለው። ገበሬዎቻችን እርሻ የሚጀምሩበት ወቅት ነው። ዝናብ የሚዘንብበት ነው። ቆሻሻውን የሚጠርግበት ወቅት ነው። ስለዚህ ሰኔና ሰኞ መልካም ነገሮችን ይዞልን ይመጣል ካልን ኦፍ ኮርስ መልካም ነገር ይመጣል። ሰኔና ሰኞ ገጥሞ በጥሩ ነገር ማሰብ ልክ እኛ ነን የምንጠራው ነገር አለማስ ብዙ ጊዜ እንደውም በራሳችን ስህተት በራሳችን ድክመት ማድረግ እየቻልን ያላደረግናቸውን ነገሮች እኮ ወስደን ቀን ላይ የሆነ ነገር ላይ ወራቶች ላይ ምናምን ምን ለጥፎ ነገር አለ። ራሳችንን መስራት ያለብን በቃ ለምሳሌ እኔ ሰኞ ጧት ተነስቼ ስራዬን በአግባቡ መስራት ሳይኖርብኝ ቀርቶ ካለቀይ ጋር ብጋጭ ሰኔና ሰኞ ገጥሞብኝ ነው ልል ነው ወይ? መሆን የለበትም። ራሳችንን ምን ፈጥረው ማሳመር እንችላለን። ሰኔ አንድን እንደ ግንቦት አንድ እንዳልኩ እንደ ሌሎቹ ቀናቶች እንደምንወዳቸው እንደ ሌሎቹ ቀናቶች አድርገን ማሳለፍ እንችላለን። እንቅፋት እዚህ ጋር ድንጋይ ቢቀመጥ ድንጋዩን ሄደን እኛ መተነው እንቅፋት መታኝ ነው የምንለው። እኛ ነን ግን እዛ ጋር ሄደን የተጋጭ ማለት ማይሰማ ጉዑዝን ነገር መታኝ እንላለን። ልክ ነው። ስለዚህ ያ ድንጋይ እኮ ምናልባት ያንን አልፈን እንዴት እንደምናልፍ አስተምሮ ሊሆን ይችላል የሚያልፍ። አዎ ሁልጊዜ ግን የምናየው እኛ መጥፎ ነገር ሁሉ መታኝ ነው። በቃ እንቅፋት መታኝ አይ በጣም አሪፍ ነበር እንግዲህ በለምጨምነው ነገር ለ አው ራሳችንን እንዲ ሁሉ ጊዜም ቢሆን ቀኖችን አንጥላቸው። ምክንያቱም እንዳልነው እኛ እንዳንሳ ነው መድገማ ያስፈልግም ብዙ ነገሮቻችንን ተጽኖ ያሳድሩብናል። ምን ጣላቸውም ቀኖች ምን ጣላቸው ቀኖች ልክንሽ። አው ስለዚህ ስራችንን ህይወታችንን ቤታችንን ከተጽኖ ከመያሳድርብን ራሳችን ይሄ ዛሬ ጥሩ ቀን ነው ሁሉም ቀናቶች ከፈጣሪ እኩል ነው የተሰጡን እንድንሰራባቸው እንድንለወጥባቸው የተሻለ ነገር እንድናደርግ እንድንፈጥር ነው የተሰጡንና እነዚህን ቀናቶች ከምን ጣላቸው
ጥሩ ነገር እንስራባቸው። ዛሬ ሁድን የማድመቅ ስልጣን ተሰጥቶናል። እና ደምቀዋል። የቀን መጥፎ የለው። የቀን ጎዶሎ፣ የቀን መጥፎ ሰኔና ሰኞ ገጠመብኝ የሚባል ነገር የለም። ራሳችን ነው የምንፈጥረው። ራሳችን የፈጠርነው ነገር ነው። እሺ ይሄን ካልን ወደ ቀጣዩ ዝግጅታችን እንሸጋገራ። ሽልማት ሽልማት ታግዲቶ ለውለ ሽልማት አልች። እኔ ያው አስባው ሲደነግጥ ደስ ይልሻል መሰለኝ። በጣም ደስ ይለኛል። አው ሶስቴ ነው የሚደነግጠው እሱ በራሱ። እሺ አብራችሁን ቆዩ። አው አሁን ሽልማት ሰዓታችን ላይ ነው እንግዲህ የምንገኘው። ልንሸልም እንደተለመደው ልንሸልም ነው። ማን እንደሚደነግጥ እና ያለ እቺ ነገር እኮ ሁሌ ቀድማችሁ እየተኮሳችሁ ነው እናንተ ነኝ። ኦ ማይ ጋድ ዋው። አይሽ ልብስ ማጠብ ነው እኮ መስለው እንደዚህ በዝን ተመገረ ታመከው እኮ ብቻም ክራው ይመስለው ነበር። ባለ እድለኛ ጋር ነው እየደወልኛል። ሄሎ እዲ ወይ ታንሽ ማን ልበል ማ እድሜውን ጠይቀው። ሄሎ ልጅ ጤና ይስጥልኝ እንደምን አለ? ናፍቆት መቅደስ አስፋው መሸሻ ከኢቤስ ነው የምንደውልልህ። አዎ አቶ እንደምን አለ? ደህና ነህ? ደህና ነህ? ደህና ነህ? የት አካባቢ ነው ያለኸው? ድሬዳዋ ነው። ዋው ከድሬዳዋ ነው? አዎ ከድሬዳዋ። እንዴት ነው ድሬዳዋ አካባቢ? ድሬዳዋ ያው ከቤት አንወጣም ያው በኮሮና ምክንያት ሁላችንም ቤት ተቀምጠን እናንተ ፕሮግራም እየተከታተልን። አዎ በጣም አሪፍ። ማን ልበል? ፈይሰል ነኝ። ፈይሰል አዎ። ባለፈው ሳምንት እንግዲህ አንድ ጥያቄ አድርሰን ነበር አሽ ተሸላሚ ሆነሃል። አዎ ጥያቄው አዎ። ምን ነበር ጥያቄው? ስለተደቃ? አዎ አዎ። እሺ እንግዲህ አሽ ተሸላሚ ሆነሃል። መስመር ላይ ተበቀኛለህ። ሽልማትን አውጣልሃለሁ። እሺ ጆሮሽን አንድቅ እንዲያሽከርክር። በጣም ትልቅ ሽልማት ነው። በጣም እድለኛ ነው። በጣም እድለኛ ነው አይደለም? መብራት አለ ግን አለ እንግዲህ ሳውቀ ነገር የለም። ፈይሰል ሙቀት ነው እንዴ? ገባ እንዴ ፍሪጅ ውስጥ? እንዳደነከት በለው። ሽልማትን አውጥተንልሃል። አዎ በጣም አሪፍ ቃን ወጣልህ። ኩባያ ኩባያ። ፍሪጅ ነው ፍሪጅ ነው ፍሪጅ ነው ፍሪጅ ነው ወጣልህ። ደግሞ ድሬዳዋ እንደምታውቀው ሙቀት ሀገር ነው። ሙቀት ነው በጣም። አዎ እኛም እናመሰግናለን ስለምትከታተለን። በጣም እናመሰግናለን። እኔም በጣም በጣም አግኝቼ ነው አመሰግናችሁ። እሺ ልጁንም ሰላም ይበልልን። ስልክ ያነሳው ስልክ ያነሳው ልጅ ነው? አዎ ወንድሜ ነው ወንድሜ ነው። እኔ ትንሽ ተኝቼ ነበረ። አዎ ትንሹ? አዎ ትንሹ ወንድሜ። እንዴ አንተ ስንት አመት ነው? እኔ 18። ድምፅ ግን የትልቅ ሰው ይመስላል። እናመሰግናለን ስለምትከታተለን። እኔም በጣም በጣም አግኝቼ ነው አመሰግናችሁ። እሺ እግዚአብሔር ይስጥልን። አዎ ፍሪጅ ነው እንግዲህ። ፕሮግራማችን እንግዲህ እንዲህ እንዲህ እያለ ይቀጥላል። አሁን እንዴ አለ እንዴ በቃ ፍሪጅ ነው። ሌላ ፈልክ እንዴ? ሌላ ቡታ ጋዝ ምናምን ፈልክ? እየመራ ነው። አይ አይ እኔ እኮ የዘጋው መስሎኝ። አላመነህም መሰለኝ። አላመነህም መስሎኝ። እሺ እኔም አመሰግናለሁ። እንዴ አልዘጋውም። ሌላም ፈልጓል አብሮ የሚሄድ ብቻላል። ሁሉም ቤቢስ ይቀጥላል እኮ አለ። ይቀጥላል ሁሉም ቤቢስ አለ። እሱ አዎ ብላ ቀጣዩን ፕሮግራም ሁላ ሊመራ ነበር አስተዋውቋል። ስለዚህ እንደው አንዳንድ ሰው ችኮላው በእውነት ይገርመኛል። ከፍሪጅ ሌላ ምን ደርሰው ፈለገ? ፍሪጅ ውስጥ የሚቀመጥ ስንት ነገር አለ? አይ በመጀመሪያ ፍሪጁ ይግባ። እሺ ለሚቀጥለው ሳምንት እንግዲህ ደግሞ አንድ ጥያቄ እንዲሁ እናደርስ። እንደዚህ ከበድ ያለ ጥያቄ ጠይቀን መቅዲ እንዳለችው ከበድ ያለ ሽልማት። አዎ ባለፈው መቅዲ ነበርሽ። እስኪ አሁን ደግሞ ናፍቆት አንድ ጥያቄ ፍጠሪና። ባሳለፍነው ሳምንት የመዝጊያ ሙዚቃችን ላይ አንድ ሙዚቀኛ መጥቶ ወይም መታ ነበር አይደለ? በትክክል። አዎ ስለዚህ ከእሱ ጋር አያይዘን የምንጠይቅ መልካም ነው።
ማነች ማን ነው? ምን ይመስልሻል? በዚህ ጥያቄ ትስማሚያለሽ? አዎ፣ መዝጊያ ሙዚቃችን ላይ የነበረችው ማነች ማን ነው? ማነች? ስለምትከታተሉን እጅግ አድርገን ነው እናመሰግነው። እንግዲህ ይህንን ጥያቄ መልሱ፣ ሽልማታችን ይቀጥላል።